ሰላም ሰላም ወዲ ካርማክስ ኢትዮጵያ የዩቲዩብ ቻናል ቤተሰቦችና ተከታታዮች በዛሬ ካር ሪቪው ቪዲዮ ስለ ሬንጅ ሮቨር መኪና የተለያዩ አይነት መረጃዎችን ይዘንላችሁ የቀረብን ሲሆን እስከ ቪዲዮ መጨረሻ አብራችሁን ቆዩ። ለዚህ ቻናል አዲስ ከሆኑና ስለ መኪናና ሌሎችን ከቴክኖሎጂ ጋር የተያያዙ አዳዲስ መረጃዎች ቢደርሱ ከፈለጉ Subscribe ከተመቻቹ ደግሞ Share እና Like እንዲሁም አስተያየት ካሉት ወይም በቀጣይ ሌላ ቪዲዮ እንዲሰራበት የምትፈልጉት ነገር ካለ ኮሜንት ላይ ሊያስቀምጡልን ይችላሉ። አዲሱ Range Rover መኪና በጣም አስደናቂ ከሆነ ቴክኖሎጂ ጋርና ዘመናዊ በሆነ የዲዛይን ፍልስፍና ጋር የመጡ SUV መኪና ሲሆኑ በ50 አመታት ልቀት የተቀረጸው Range Rover'ም አሁን በስራ ላይ ከሚገኙት መደበኛ ከሆኑ የሚልድ ሃይብሪድ ቱርቦ እና ትዊን ቱርቦ ቻርጅድ V8 ሞተሮች በተጨማሪ አዲስ የፕላግ-ኢን ሃይብሪድ እና የባትሪ ኤሌክትሪክ የRange Rover አማራጮችን በቀጣይ የሞዴል አመት ለመጀመር አቅዷል። የRange Rover አውቶባዮግራፊ መኪና ምጅት በጣም ውድ ከሆኑ ሊገዙት ከሚችሉት የRange Rover's የቅንጦት መኪና ትሪም ውስጥ አንዱ ሲሆኑ በእኛም ሀገር ለገበያ ቀርበዋል። አዲሱ Range Rover መኪና ከፍተኛ ግራፊክስ ጥራት ያላቸው ባለ 13.1 ኢንች የሆነ የመረጃ ማሳያ ተች ስክሪን እና የቅርብ ቪዥን ፒሊክሮ የኢንፎቴንመንት ሲስተም እና የሃፕቲክ መቆጣጠሪያዎችን የሚጠቀሙ ሲሆን ይህም ፒቪፕሮ በሁለት ከፍተኛ ፕሮሰሲንግ ፍጥነት ባላቸው የኳልከም Snapdragon ፕሮሰሰር እና የBlackberry QNX ኦፕሬቲንግ ሲስተሞችን ለከፍተኛ ለሆነ ፕሮሰሲንግ ፍጥነት የሚጠቀሙ ናቸው። ከላንድ ሮቨር ፒቪ ፕሮ ሊያገኙ ከሚችሏቸው ነገሮች መካከል ጥቂቶቹ እንደ ስማርት ቮይስ ጋይዳንስ የሆነውን የመንገድ አቅጣጫ ናቪጌሽን ሲስተም፣ የአፕል ካፕሌይ፣ አንድሮይድ አውቶ እና ስፖቲፋይ ሚውዚክ አፕ በፒቪ ፕሮ ውስጥ እንደ ስታንዳርድ የተካተቱ ሲሆን በተጨማሪም የአማዞን አሌክሳ ኮማንድ ድምፅ ሲስተም የሆነውን በተፈጥሮ የድምፅ ትዕዛዞችን በመጠቀም የተለያዩ ተግባራትን ለመቆጣጠር አሌክሳ በፒቪ ፕሮ ውስጥ ተካተዋል። አሌክሳ ሄሎ ሄሎ Alexa, navigate me to home. Getting directions. Alexa, play my chill out playlist. Playing chill out playlist on Spotify. Alexa, schedule a breakfast meeting with AJ on Monday at 8 a.m. I will schedule breakfast with AJ on Monday at 8 a.m. Alexa, call Natalie. Calling Natalie. Alexa, open the driveway gates. Gates opening. አሁን የተመለከታችሁት በአሌክሳ ኮማንድ ድምፅ ሲስተም የተለያዩ ትዕዛዞች እና ተግባራት ሲከናወኑ ነው የተመለከታችሁት። በተጨማሪ በፒቪ ፕሮ ውስጥ የተካተቱት የሴኪዩር ትራኪንግ ፕሮ አለርት ሲስተም የሆነው የመኪናውን የደህንነት መከታተያ ሲሆኑ መኪናው በተሳሳተ እጅ ውስጥ ከገቡ በቀላሉ ተሽከርካሪውን እንዲከታተሉት የሚያስችሉ ሲሆን የላንድ ሮቨር ሪሞት አፕ ደግሞ ቀልጣፋ ለሆነ የደህንነት አገልግሎቶችን ማግኘት የሚያስችሉ ልክ እንደ SOS የአደጋ ጥሪ ያሉት ሲሆን በአጠቃላይ የፒቪ ፕሮ ኢንፎቴንመንት ሁሉንም ነገር ከናቪጌሽን ጀምሮ እስከ ሚዲያና የመኪናውን ሴቲንግ መቆጣጠር ያስችላሉ። Range Rover አውቶባዮግራፊ መኪና አስደናቂ ውስጥ ገጽታ ያለውና ከፍተኛ ጥራት ያላቸውን ማቴሪያል የተጠቀሙ ሲሆኑ መቀመጫዎቹ በጣም ምቹና በተለያየ መንገድ የሚስተካከሉ ሲሆኑ የማሞቂያና ማቀዝቀዣ እንዲሁም ማሳጅ የሚሰጡ ሌዘር መቀመጫዎች ያሉት ሲሆን በተጨማሪ ሌሎችም ልክ እንደ ተንሸራታች ፓኖራሚክ ሰንሩፍ፣ ምግብ እና መጠጦችን የማቀዝቀዣ ፍሪጅ፣ ስልክ ቻርጅ ማረጊያ ፓድዞን፣ ሜሪዲያን ስቴሪዮ የኦዲዮ ሲስተም እና ዲጂታል ስክሪን ዲስፕሌይ ያለው ጌጅ ይገኝበታል። አዲሱ Range Rover መኪና ከቀድሞ ጊዜ በተሻለ መንገድ የኤር ፒዩሪፊኬሽን ፕሮ አስገራሚ ቴክኖሎጂ ጋር የመጡ ሲሆኑ ይህም በመኪና ውስጥ ከኤር ኮንዲሽነሩ እና ቬንቲሌሽን ሲስተሞች ውስጥ የሚያልፈውን የተለያዩ ቆሻሻንና ሌሎች በካይ ነገሮችን እንዲሁም ሌሎች የበሽታ አምጪ ተዋሲያን ባክቴሪያና ቫይረሶችን ለማስወገድ እና ለመቀነስ የሚረዱ PM2.5 ፊልትሬሽን እና ዱዋል ናኖ ATMX ቴክኖሎጂ የሚጠቀሙ ሲሆኑ ይህም የናኖ ኤክስ ቴክኖሎጂ ከፍተኛ ቮልቴጅን በመጠቀም ናኖ መጠን ባላቸው የውሃ ሞለኪውሎች ውስጥ በትሪሊዮን የሚቆጠሩ ሃይድሮክሳይል ኦኤች ራዲካሎችን ለመፍጠር ሲሆን እነዚህም የሃይድሮክሳይል ራዲካሎች የሚጠቅሙትም የቫይረሱና ባክቴሪያውን ፕሮቲኖችን ለማስወገድና ለመቀነስ ሲሆን በተጨማሪ የኤር ፒዩሪፊኬሽን ፕሮ ሲስተም የካርበን ዳይኦክሳይድን ከተገቢው ደረጃ በላይ ከፍ እንዳይሉ ዲቴክት የሚያደርጉ የውስጥና የውጭ ኤር ኳሊቲ ሴንሰሮችም አሉት።
የሬንጅ ሮቨር መኪናው ጫሪ ደስታ ፕሪሚየም ሆኖና እጅግ በጣም በሚያምር መልኩ ዲዛይን የተደረጉ ሲሆኑ በአጠቃላይ ሬንጅ ሮቨር በጣም ብዙ ጎልተው የሚታዩና የሚስቡ ጫሪ ደስታዎችን አካተው የመጡ መኪና ናቸው። የሬንጅ ሮቨር መኪና ዊልቤስ በአጭርና በረጅም የዊልቤስ አይነቶች የሚገኙ ሲሆኑ ረጅሙ ከአጭሩ ዊልቤስ በ200 ሚሜ ዝማኔ የሚጨምሩ ሲሆኑ ሁለቱም ዊልቤስ አይነቶች 5 መቀመጫ ያላቸው ሲሆኑ ረጅሙ ዊልቤስ ግን 7 ሲተር የሆኑና ተጨማሪም 2 መቀመጫ አላቸው። የሬንጅ ሮቨር መኪና መብራቶች ከፍተኛ ጥራትና ሪዞሉሽን ያላቸው ዲጂታል ኤልኢዲ ፊት መብራቶች ያላቸው ሲሆኑ ይህም እስከ 500 ሜትር የሚደርስ የጨረር ክልል ያቀርባሉ። በተጨማሪ መብራቶቹ የዲአርኤል ላይቲንግ አኒሜሽን ተቋሚዎችን አዳፕቲቭ የፊት መብራትና የምስል ፕሮጀክሽን ቴክኖሎጂ የተገጠመባቸው ሲሆኑ እነዚህም የአዳፕቲቭ መብራቶች በመንገድ ላይ እስከ 16 የሚደርሱ ኦብጀክቶችን ሻዶ ማድረግ የሚችሉ ሲሆን የፕሪዲክቲቭ ዳይናሚክ ቤንዲንግ ላይት ቴክኖሎጂ ደግሞ የናቪጌሽን ኢንፎርሜሽን መረጃን በመጠቀም በመንገድ ላይ ከተለያዩ ማዕዘኖች የሚመጡ የላይት ቢም ለማስተካከል ይጠቅማሉ። አዲስ የተካተቱት የማኑዋሪንግ መብራቶች ለአሽከርካሪዎች በተሽከርካሪው ዙሪያ ላይ ወለል ያለ የብርሃን ምንጣፍ በመፍጠር ከ3D የዙሪያ ካሜራ ሲስተም ጋር በመስራት አሽከርካሪዎች በብርሃን በተሞላ አካባቢ ውስጥ ዝቅተኛ ፍጥነት ያላቸውን እንቅስቃሴዎች ሙሉ በሙሉ በማሳየት ልፋት የሌለበት የመንቀሳቀስ ችሎታን በመስጠት ይረዳቸዋል። የሬንጅ ሮቨር መኪና ሜን ኮንትሮል ሪሞት ፓርክ አሲስት የሆነው የመኪና ፓርኪንግ ቴክኖሎጂ ሲስተም ያሉት ሲሆን ይህም ተግባራዊ የሚሆነው ብዛት ባላቸው ሃይቴክ ሴንሰሮች የፊት እና የኋላ የባካፕ ካሜራዎችን እና የኤሌክትሪክ ሞተሮችን ከሜን ኮንትሮል ሲስተም ጋር በመጠቀም የተለያዩ ኦብጀክቶችን ዲቴክት በማድረግ እና የመኪና ፓርኪንግ ስፖት ቦታ ናቪጌት በማድረግ ተሽከርካሪውን በቀላሉ እና ደህንነቱ በተጠበቀ ሁኔታ እጆትን ሳይጠቀሙ መኪናውን ፓርክ ለማድረግ የሚያስችሉ ሲሆኑ በተጨማሪም በሬንጅ ሮቨር መኪና ላይ አሽከርካሪዎች የስማርትፎን መተግበሪያን በመጠቀም የሚሰራውን ሪሞት ፓርክ አሲስት ተጠቅመው አዲሱን ሬንጅ ሮቨርን ከተሽከርካሪው ውጪ መቆጣጠር ይችላሉ። ሹፌሩ በመኪናው አቅራቢያው ሆኖ የመኪናውን ሙሉ ያለውን ሂደት ሲከታተል በተጨማሪ መኪናውን ከመኪና ማቆሚያ ቦታዎች በቀላሉ ማንቀሳቀስ ያስችለዋል። ሬንጅ ሮቨር የኦል ዊል ስትሪንግ እና ዝቅተኛ ሬሾ የሆነ ጊር ቦክስ ያላቸው ሲሆኑ በኤሌክትሪካል የሚሰራው የሬንጅ ሮቨር የኋላ አግዝል እስከ 7.3 ዲግሪ የሚደርስ የስትሪንግ አንግል ያላቸውና በዝቅተኛ ፍጥነት ከፊት ዊልሶች የሚዞሩ ሲሆኑ ይህም ለኒው ሬንጅ ሮቨር ከ11 ሜትር በታች ለመዞር የሚያስችል አቅም ይሰጡታል። ሬንጅ ሮቨር ከመሬት 295 ሚሜ ከፍታ ያላቸው ሲሆን ነገር ግን በሃይስት የሰስፔንሽን ሴቲንግዎች ጊዜ ተጨማሪ 145 ሚሜ ከፍታ ከፍ ማለት የሚችሉ ሲሆን በተጨማሪም ሬንጅ ሮቨር እስከ 900 ሚሜ በሚደርስ የውሃ ጥልቀት ውስጥ ያለምንም ችግር ዘልቀው መሄድ የሚችሉ ሲሆኑ ውሃም ወደ ተሽከርካሪው መግባት እንዳይችል በ3D ሰራውንዲንግ ካሜራ ላይ ያሉትን የዌድ ሴንሰሮችን በመጠቀም ማክሲመሙን የውሃ ጥልቀት እንዳያልፉ በበሩ መስታወቶች ላይ ያሉትን ሴንሰሮችን ተጠቅመው በማሳወቅ ለእይታ አመቺ ባልሆኑ ቦታዎች የኮንትሮል ሲስተሙ ትክክለኛ መረጃን የሚሰጡ ናቸው። ሬንጅ ሮቨር መኪናም የአክቲቭ ኖይስ ካንስሌሽን ቴክኖሎጂን አካተው የመጡ ሲሆኑ ይህም ቴክኖሎጂም ያልተፈለጉ ከመንገድ የሚመጡ ጫጫታና ድምጾችን የጎማ ንዝረትንና የሞተር ድምጽን በማስወገድ ለአሽከርካሪዎችና ለተሳፋሪዎች በመኪናው ውስጥ ጸጥታ የሆነ ኢንቫይሮንመንት የሚፈጥር ቴክኖሎጂ ነው። የአክቲቭ ኖይስ ካንስሌሽን ቴክኖሎጂ የተደገፉት በሲሊኒየም አክቲቭ አኩስቲክ ቴክኖሎጂ ሲሆን በእያንዳንዱ ዊል ላይ ያሉትን ማይክሮፎኖች እና ሴንሰሮችን በመጠቀም ከሮድ ሰርፌሱ ላይ ያለውን ቫይብሬሽን ኮንስታንትሊ ሞኒተር በማድረግ ያልተፈለጉ ኖይዝን ፊልተር አውት አድርገው ለማስወገድ የዲጂታል ፕሮሰሰሩ የሚያስፈልገውን ተቃራኒውን የኦፖዚት ፌዝ ሳውንድ ዌቭ ካልኩሌት አድርጎ በውስጥና በመቀመጫው አናት ላይ ባሉ ስፒከሮችን በመጠቀም አላስፈላጊ ፍሪኩዌንሲ ያስወግዳሉ። የሬንጅ ሮቨር መኪናም የኢንተለጀንት ኦል ዊል ድራይቭ ያላቸው ሲሆኑ ይህም ቁጥጥር የሚደረገው በላንድ ሮቨር ብራንድ በሆነው የኢንተለጀንት ድራይቭ ላይን ዳይናሚክስ ወይም IDD ሲስተም ሲሆን ይህም የግሪፕ ሌቭል የሆነውን በጎማውና በሮድ ትራክ መካከል ያለውን የፍሪክሽን ኮፍሽንት እና የአሽከርካሪ ግብአቶችን በሰከንድ 100 ጊዜ ሞኒተር በማድረግ ከፊትና በኋለኛው ዘንግ መካከል ያለውን የቶርክ ስርጭትን ፕሪዲክት ለማድረግ እና ለተሻለ ትራክሽን ኮንትሮል የሚጠቅሙ ናቸው። እያንዳንዱ ሬንጅ ሮቨር የአክቲቭ ሎክ የኋላ ዲፍረንሻል ያላቸው ሲሆኑ ከኦል ዊልስ ድራይቭ እና
electronic traction control systemoch gar gun legun misaru siunu ihem irtbonu weyim betenshiratach botawoch lay ballo yetishkerkari inskase waqt befit lefitunna bohalenya yetishkerkari wheels mekakkel yetemetatana torque bemasarachetna yewala aksulun yetraction akem bemechemer letishkerkariw yetishashala akemna lashkerkariw metemamen misetu nacho ለዛሬ ይዘን የቀረብንላችሁ መረጃ ይሄን ይመስል ነበር። ከተመቻቹ ላይክ እንዲሁም እንደዚህ አይነት ሌሎች ከመኪና ጋር የተያያዙ መረጃዎች ይደርሶት ከፈለጉ Subscribe እንዲሁም የደውል ምልክቱን ይጫኑ። ለተጨማሪ መረጃ በኢንስታግራም ዩዘርኔማችን @carmaxtiocar ላይ ወይም በኢንስታግራም የአካውንት ስማችን carmax ኢትዮጵያ car market ወይም carmax online የመኪና ገበያ ላይ በኢንስታግራም ሊያገኙን ይችላሉ። ወይም በቴሌግራም ዩዘርኔማችን @etiocarking ላይ ወይም በቴሌግራም ቻናላችን @carmax market ላይ ያገኙን ይችላሉ። አዲስ ወይም ያገለገለ መኪና መሸጥ ከፈለጉ እንግዲያው ከርሱ የሚጠበቀው የሚሸጡትን መኪና ፎቶና ዝርዝር መረጃ በቴሌግራም ዩዘርኔማችን @etiocarking ላይ ወይም ከታች ባለው የቴሌግራም ስልክ ቁጥራችን ላይ መላክ ይችላሉ። ወይም በስልክ ቁጥራችን በ0975785454 ላይ በስራ ሰዓት ብቻ ሊያገኙን ይችላሉ። ለዛሬ ይዘን የቀረብንላችሁ መረጃ ይሄን ይመስል ነበር። በቀጣይም በሌላ ቪዲዮ እስክንገናኝ ድረስ መልካሙን ሁሉ ተመኘው።